ሰላም ለእናንተ ይሁን ውድ የዴሊ ዜድ ኢንተርቴይንመንት ቤተሰቦች እንዲሁም ተመልካቾች፣ ዛሬም እንደተለመደው በሁለት ክፍል በሜዲካል ኢንፎርሜሽን ወደ እናንተ ለማድረስ ይዤላችሁ መጥቻለሁ። የመጀመሪያው እንግዲህ መጥፎ የአፍ ጠረን ችግርና መፍትሄው በሚልና ሌላኛውና ሁለተኛው ደግሞ የደም ግፊት መድኃኒትን ብናቋርጥ ምን አይነት ችግር ነው የሚያስከትለው በሚል በሁለት ክፍል መጥቻለሁ። ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ለሌሎቹ ሼር አድርጉ። እስከ መጨረሻው ድረስ ተከታተሉኝ። በመጀመሪያ እንግዲህ ይቅርታ ጠይቃለሁ። ዛሬ ስቱዲዮ አይደለም ውጪ ነው ያለሁት። በሆስፒታላችን በመናፈሻ ውስጥ ሆኜ ነው ይህንን የጤና መረጃ ወደ እናንተ ለማድረስ የፈለግኩት። እሱም ደግሞ ምክንያት አለኝ። ያው ምክንያቴ እንግዲህ ከስራ ጋር የተያያዘ ነው። ከስራዬ ጋር ትንሽ ሰዓት ስላልነበረኝ ከዚሁ ከስራ ወጣ ብዬ ትንሽ ባለኝ ጊዜ ሜዲካል ኢንፎርሜሽን በዚህ የጤና መረጃዬን ወደ እናንተ ለማድረስ መጥቻለሁ ማለት ነው። እናንተም እንግዲህ ቶሎ ቶሎ ወደ እናንተ የጤና መረጃውን እንዳደርስ ሰብስክራይብ አድርጉኝ። ወደ ጤና መረጃዬ ሲሄድ እንግዲህ የመጀመሪያ የጤና መረጃዬ ወይንም ደግሞ በሜዲካል ኢንፎርሜሽን የመጀመሪያውን መጥፎ የአፍ ጠረን ችግርና መፍትሄው በሚል እንጀምራለን ማለት ነው። መጥፎ የአፍ ጠረን በሕክምና ቋንቋ ሃሊቶሲስ በመባል ይታወቃል። ምላሳችን ላይ የሚገኙ ጥቃቅን በተፈጥሮ አይናችን የማይታዩ ቀዳዳዎች ባክቴሪያዎችን አጣብቀው ያስቀራሉ ማለት ነው። እነዚህ ባክቴሪያዎች ናቸው እንግዲህ በኋላ ላይ መጥፎ የአፍ ጠረንን የሚያስከትሉት። ይህ ችግር ያለባቸው ሰዎች ሌሎች ሰዎች ፊት ቀርቦ መነጋገር ያስቸግራቸዋል ማለት ነው። በዚህ ምክንያት እንግዲህ ለጭንቀትና ለድብርት ይጋለጣሉ። ብዙዎች ይህን ችግራቸውን ለመቅረፍ የተለያየ ጠረን ያላቸውን ማስቲካዎች እና ከረሜላዎችን ይጠቀማሉ። ዳሩ ግን ይህ ጊዜያዊ እንጂ ለችግሩ ዘላቂ መፍትሄ እንዳልሆነ ነው ውድ ተመልካቾች ዛሬ የምነግራችሁ። ምክንያቱም ከረሜላዎች እና ማስቲካዎች ችግሩን ከምንጩ ማስቀረት ወይንም ደግሞ ማከም አይችሉም ማለት ነው። እንደየሰው ታዲያ ይሄ መጥፎ የአፍ ጠረን ይለያያል ማለት ነው። አንዳንዶቹ መጠነኛ መጥፎ የአፍ ጠረን ሊኖራቸው ይችላል። አንዳንዶቹ ደግሞ የከፋ ሊሆን ይችላል ማለት ነው። መጥፎ የአፍ ጠረን የሌለባቸው ሰዎች ይኖርብኛል በሚል ያው ጭንቀት ውስጥ ይገባሉ ማለት ነው። ያ ማለት እንግዲህ በዘርፉ ጥናት እንዳጠኑት ከሆነ ባለሙያዎቹ እንዳጠኑት ከሆነ ለዚህ ታዲያ መፍትሄው አንድና አንድ ነው። ያው መጥፎ የአፍ ጠረንን ለማወቅ በቅርብ ያለው ሰው መጠየቅና ማወቅ ነው። መጥፎ የአፍ ጠረንን ከምን ሊመጣ ይችላል ለሚለው ጥያቄ መጥፎ የአፍ ጠረን እንግዲህ የሚመጣው የተለያየ ምክንያት ሊኖረው ይችላል። መንስኤው ማለት ነው። አንደኛው እንግዲህ እንደ ዋነኝነት የሚጠቀመው ምግብ ነው። ምግብ ከተመገብን በኋላ በጥርሳችን መካከል የሚቀሩት ጥቃቅን የምግብ ቅሪቶች አሉ። በአግባቡ ካልተጸዱ እንግዲህ ባክቴሪያዎች እንዲፈጠሩ በማድረግ መጥፎ የአፍ ጠረንን እንዲከሰት ያደርጋሉ ማለት ነው። በሌላ በኩል ደግሞ እንግዲህ ያው ይሄኛውን ብዙዎቻችሁ እንደምታውቁት ነጭ ሽንኩርትና የተለያዩ ቅመማ ቅመሞች ናቸው። ከተመገብን በኋላ ምግቦቹ ተፈጭተው ወደ ደማችን በመግባት ከዚያም ወደ ሰውነታችን ወይንም ደግሞ ወደ ሳምባችን በመድረስ በትንፋሻችን ጠረን ሊቀየሩ ይችላሉ ማለት ነው። ሌላኛው ደግሞ ትንባሆ ነው። ያው ትንባሆ እንደምታውቁት ሲጋራ በማጨስ በራሱ የአፋችንን ጠረን ሊያበላሽ ይችላል። በተጨማሪም ለድድ በሽታ በማጋለጥ መጥፎ የአፍ ጠረንን ያስከትላል ማለት ነው። ውድ ተመልካቾች ትንባሆ ጥርስን በአግባቡ ያለ ማጽዳት ሌላኛው ደግሞ መጥፎ የአፍ ጠረን ሊከሰት ይችላል ማለት ነው። ጥርሳችንን፣ ምላሳችንን እና ድዳችንን በየቀኑ በሚገባ ካላጸዳን ጥቃቅን የምግቦች ቅሪቶች እነዚህ አካላት ላይ በማረፍና ለባክቴሪያዎች መራባት ምክንያት በመሆን እንግዲህ የአፍ ጠረናችንን ሊያበላሹ ይችላሉ ማለት ነው። ሌላኛው ደግሞ የአፍ ድርቀት ነው። የአፍ ድርቀት በሕክምና መጠሪያው ዜሮስቶሚያ በሚባል ይታወቃል። ይህ ሁኔታ በተለይም በመኝታቸው ጊዜ አፋቸውን ከፍተው የሚተኙ ሰዎች
በብዛት ይታያል በእነሱ ላይ። እንግዲህ አፋችን ውስጥ ያለው ምራቅ ከደረቀ ለመጥፎ የአፍ ጠረን ያጋልጠናል ማለት ነው። የተለያዩ መድኃኒቶች ይላል እንግዲህ የተለያዩ መድኃኒቶችም እንዲሁ መጥፎ ለአፍ ጠረን ሊያጋልጡን ይችላሉ። የተጓዳኝ በሽታ ወይንም ደግሞ የመተንፈሻ አካላት ህመሞችና ሌሎችም ህመሞች ለአፍ ጠረን መበላሸት እንደ ምክንያት ሊነሱ ይችላሉ። እንዴት መከላከልና ማከም ይቻላል ለሚለው እንግዲህ ሁሌም ከምግብ በኋላና ከምግብ በፊት ማጽዳት ነው። ቢያንስ በቀን 2 ከምግብ በኋላ ጥርሳችንን ማጽዳት ይመከራል ማለት ነው። ለዚህም እንዲረዳ የጥርስ ብሩሽና ሳሙና በስራ ቦታችን እንግዲህ በማስቀመጥና መልካም የአፍ ጠረን እንዲኖረን በየጊዜው ወይንም ደግሞ በቀን 2 አፋችንን ጥርሳችንን ማጽዳት ነው። ሌላው ደግሞ አፋችንን እንዳይደርቅ በመጠንቀቅ ለዚህም በቂ ውሃ በየሰዓቱ መውሰድ ይመከራል ማለት ነው። ይህም የአፋችንን በቂ ሁኔታ ምራቅ እንዲያመነጭና እርጥም ሆኖ እንዲቆይ ይረዳናል ማለት ነው። አፋችን በበቂ ሁኔታ ምራቅ እንዲያመነጭና እርጥብ ሆኖ እንዲቆይ የአፍ ጠረናችንን ጤናማ እንዲሆን ይረዳል ማለት ነው። የአመጋገብ ልምዳችንን በማስተካከል ስኳር የበዛባቸው ምግቦች በማብዛት መመገብ ያው አንዱ የመጥፎ አፍ ጠረን ምክንያት ሊሆን ይችላል። ከሲጋራና ከመጠጥ የራሳችንን ማራቅ ነው። በየጊዜው የጥርሳችንን ሁኔታ ሐኪም ቤት ጎራ በማለት ያው መከታተል ነው። ይህንን ሁሉ ካረግን እንግዲህ ውድ ተመልካቾች ጥሩ የአፍ ጠረን እንዲኖረን ይረዳል። ሌላኛው ደግሞ ቅድም እንደነገርኳችሁ የደም ግፊት መድኃኒቶችን ብናቋርጥ ምን አይነት መዘዝ ወይንም ደግሞ ችግር ያመጣብናል የሚለው ሁለተኛ ክፍል አልፈን አንዳንድ ነገሮችን እስቲ እናያለን። የደም ግፊት መድኃኒቶችን በማቋረጥ እንግዲህ ያለው መዘዝ እና ያለው ችግር እንግዲህ እንደሚከተለው ለማብራራት ሞክራለሁ። በአብዛኛው ጊዜ እንግዲህ የደም ግፊት ታማሚዎች መድኃኒት ከጤና ባለሙያ ከታዘዘላቸው በኋላ በማወቅም ይሁን ባለማወቅ እንግዲህ መድኃኒቱን ያቋርጣሉ ማለት ነው። ይህ ደግሞ ለከፋ የጤና እክል ሲጋለጡ ይታያሉ ወይንም ደግሞ ይስተዋላሉ ማለት ነው። የደም ግፊት መድኃኒት ጀምሮ ማቋረጥ እንዴት ይከሰታል? የደም ግፊት መድኃኒቶችን ጀምሮ ማቋረጥ እንዴት ይከሰታል የሚለውን እስቲ እንደ ምክንያት የሚነሱ ነገሮች አሉ። እስቲ እንዘርዝራቸው። እንግዲህ አንደኛውና የመጀመሪያው እንግዲህ ከግንዛቤ እጥረት ይላል። ከግንዛቤ እጥረት የተነሳ የደም ግፊት መድኃኒቶችን ሊያቋርጡ ይችላሉ ይላል። ለበሽታው በቂ የሆነ ግንዛቤ ካለመኖር የተነሳ መድኃኒቶች ያቋርጣሉ ማለት ነው። መድኃኒቱ የጎንዮሽ ችግር ካስከተለ ወደ ተለያየ የእምነት ተቋማት በመሄድ እንግዲህ መድኃኒቱን ሊተውት ይችላሉ ማለት ነው። አሁን ተሽሎኛል በሚል እንግዲህ አሁንም መድኃኒቱን ሊያቋርጡ ይችላሉ። ተገቢውን የሕክምና ክትትል ባለማድረግ በተለያየ ምክንያት የመድኃኒት አቅርቦት ባለማግኘት አሁንም ደግሞ መድኃኒቱን ሊያቋርጡ ይችላሉ ማለት ነው። ሌላኛው እንግዲህ የሁሉም ጥያቄ የሆነው እንግዲህ መድኃኒት ከተጀመረ በኋላ ማቋረጥ ይቻላል እንዴ የሚል ጥያቄ እንግዲህ ይነሳል በብዙ ፔሸንቶች ወይንም ደግሞ በብዙ ታማሚዎች ማለት ነው። አንድ ጊዜ መድኃኒት ሐኪም ካዘዘለን በኋላ እንግዲህ ራሱ ይቁም ካላለ ሐኪሙ ማቋረጥ እንደማይቻል በፍጹም ያው ማቋረጥ እንደማይቻል ነው። እንግዲህ መድኃኒቱ በድንገት ማቋረጥ ምን ችግር ያመጣል? መድኃኒቱን ድንገት እንኳን ብናቋርጥ ምን አይነት ችግር ሊያስከትል ይችላል የሚለውን ደግሞ እስቲ እንየው። ያለ ሐኪም ትዕዛዝ እንግዲህ መድኃኒት የሚያቋርጡ ታካሚዎች እስከ ሞት ድረስ ያው ያደርሳቸዋል ማለት ነው። ይሄ እንዴት እስከ ሞት ያደርሳቸዋል የሚለውን እንየው። እንግዲህ ያለ ሐኪም ትዕዛዝ መድኃኒቱን ካቋረጡ
ደም በጭንቅላት ውስጥ ይፈሳል ማለት ነው። የመፍሰስ አደጋ ያጋጥማቸዋል ማለት ነው። የልብ ድካም፣ የኩላሊት ደም ቧንቧ ማጥበብ፣ አይን ላይ ደም ስሮች በመወፈርና ለድንገተኛ የአይነ ስውርነት ያጋልጣል ማለት ነው። እንዲሁም ደግሞ ለድንገተኛ ሞትም ሊያጋልጥ ይችላል። የደም ግፊትን ያለ መድኃኒት መቆጣጠር ያለበት ማን ነው? የደም ግፊት ያለ መድኃኒት መቆጣጠር ያለበት ማን ነው የሚለው ጥያቄ እንግዲህ በሐኪም ትዕዛዝ መሰረት ግፊቱ የመድኃኒት መውሰድ ደረጃ ላይ ያልደረሰ ሰው ብቻ ነው እንግዲህ ይህንን ያለ መድኃኒት መቆጣጠር የሚችለው። ምን አይነት አኗኗር ዘይቤ ሊከተል ይችላል? የደም ግፊት ታማሚ ምን አይነት የአኗኗር ዘይቤ ሊከተል ይገባዋል የሚለውን ደግሞ እስቲትን በጥቂቱ እንየው። ያው እንግዲህ ይሄ ታማሚ ወይንም ደግሞ የደም ግፊት ችግር ያለበት ሰው ውፍረትን መቀነስ አለበት። ይሄ ግዴታ ነው። የአመጋገብ ስርዓቱን መቀየር ነው። አትክልትና ፍራፍሬዎችን መመገብ አለበት። ያው ቅባት ያለበት ምግብም መውሰድ የለበትም። ቅባት ካለበት ምግብ እንደውም መራቅ አለበት። ጨው ያልበዛበት ምግብም መመገብ የለበትም። አካል ብቃትና እንቅስቃሴ ማድረግ ነው። አልኮል አዘውትሮ ያለመጠቀም በት ከሲጋራም መራቅ አለበት። ውድ ተመልካቾች እንግዲህ በሁለት ክፍል ወደ እናንተ ያቀረብኩት የጤና መረጃ በሜዲካል ኢንፎርሜሽን የዛሬው ይሄንን ይመስላል። ሌላ በኢንተርቴንመንት እንዲሁም ደግሞ በሜዲካል ኢንፎርሜሽን ቪዲዮ ሰርቼላችሁ እስክመጣ ድረስ ሰብስክራይብ እያደረጋችሁ ቤተሰቡን ውላችኋለሁ። ላይክ አድርጉ፣ ለሌሎችም እንዲደርስ ሼር አድርጉ።